እንኳን ወደዚህ ቻናል ሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የሚለቃችሁ ቪዲዮዎች እንዲደርሱት ሰብስክራይብ አድርገው ይተሰደዱ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ። ሰላም ሰላም፣ እንዴት ናችሁ? እኔ ልዑል እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ እዚህ ጋር የምታዩትን በሽንኩርት ልጣጭ ሻይና የሽንኩርት ልጣጭ የተዘጋጀ ለፀጉራችን ለሽበት ለፀጉራችን ጤንነት የሚሆን ስፕሬ በጣም ቆንጆ በቤታችን የምናዘጋጀው ያለ ኬሚካል በተፈጥሮ ነገሮች የምንጠቀምበት ነገር ነው እና እባካችሁ ከአሁን በኋላ ሽንኩርት ልጣጭን እንዳትጥሉ፣ በተቻላችሁ መጠን ተጠቀሙበት። እንግዲህ እንደነገርኳችሁ ስፕሬው እንደዚህ ቆዳችንን ላይ በመንፋት አለርጂክ የሆነ ሽፍታ ሲኖርብን እንደገና ደግሞ እንደዚህ የሚያሳክኩ ነገሮች ኢንሴክቶች ሲነክሱ ይህንን ስፕሬ በመጠቀም ቆዳችንን መንከባከብ እንችላለን። እንደገና ደግሞ ቆዳችን ራሱ ያለ እድሜ ቶሎ የማርጀት አቅም እንዳይኖረው ይጠቅማል ማለት ነው። የሽንኩርት ልጣጭ ውሃ ማለት ነው። በጣም ተጠቀሙበት። ሻው ደግሞ ለሆድ ቁርጠት፣ ለስኳር በሽታ፣ ለደም ብዛት እንደገና ለኢንፌክሽን፣ ለጉሮሮ ኢንፌክሽን፣ እንቅልፍ ደግሞ እንቅልፍ ላጡ ሰዎች እንቅልፍ በጣም ይህንን አንድ ብርጭቆ ማታ ቢጠጡ ሪላክስ አድርገው በጣም ቆንጆ እንቅልፍ እንደሚተኙ ነው ጥናቱ የሚያመለክተው። እንደገና ደግሞ ለስትሮክ ራሱ የመከላከል አቅም አለው። ለብዙ ነገር ነው እና ሰርች አድርጉ፣ ገግል ላይ ገግል አድርጉ እና ቼክ አድርጉ። የሚጠቅም ነገር ነው፣ ተጠቀሙ። አሰራሩን አዘጋጀቱን ደግሞ አብረን እናያለን። ወደ አሰራሩ እንሂድ። አመሰግናለሁ። እንግዲህ ሽንኩርታችንን ለማዘጋጀት እዚህ ጋር የምታዩት 2 ኪሎ ሽንኩርት አለኝ። የተጠቀምኩት ቀዩን ሽንኩርት ነው። የምትፈልጉትን አይነት ሽንኩርት መጠቀም ትችላላችሁ። አሁን በመጀመሪያ ግን ሽንኩርቱን በደንብ አጥበዋለሁኝ። በንጹህ ውሃ በደንብ መታጠብ አለበት፣ ከመላጣችን በፊት ማለት ነው። ቆዳውን ወይም ልጣጩን ስለምናዘጋጀው ማለት ነው። ልጣጩንና ሽንኩርቱን እለየዋለሁኝ። ተመልሰን እንገናኛለን። በደንብ መታጠብ አለበት። ይኸው እንግዲህ በሎሚ ጨምቄበት በደንብ አጥቤዋለሁኝ። አሁን ሽንኩርቱን ከውሃ ውስጥ አወጣና አደርቀዋለሁኝ። አደርቅና እልጥና እናያለን ማለት ነው። መታጠቡ የሚጠቅመን እንግዲህ ያው ሽንኩርት ከመሬት ውስጥ ነው የሚወጣው፣ የሚበቅለው አይደለ። ሁለተኛ ነገር ደግሞ ያው የተለያየ ቦታ ደርሶ ነው የሚመጣው። ስለዚህ ሽንኩርቱ ልጣጭ ላይ ያለውን ቆሻሻዎች ወይም ባክቴሪያም ካለ እናስወግዳለን ማለት ነው። ያው ልጣጩን ስለምንጠቀም ለዛ ነው። በደንብ መታጠብ አለበት። ይኸው በደንብ አጥቤዋለሁኝ። ይኸው እንግዲህ ቀስ እያለ ካደረግኩኝ በኋላ ቀስ እያልኩ ሽንኩርቴን እልጣለሁ ማለት ነው። ልጠን በሌላ ሳህን ላይ ልጣጩን እናስቀምጣለን። የተለጠውን ለብቻ እንለየዋለን። በዚህ አጋጣሚ በዛሬው ቀን ወደዚህ ቻናል የመጣችሁ አዲስ የሆናችሁ ደውሏን ክሊክ በማድረግ ቤተሰብ ትሆኑኝና የምለቃቸው ቪዲዮዎች በቶሎ ወደ እናንተ ይደርሳችኋል ማለት ነው። ኦል የምትለዋን ክሊክ አድርጉ። ምክንያቱም አንዳንድ ጊዜ ሰብስክራይብ አድርጋችሁ ኦል የምትለዋን ክሊክ አድርጋችሁ ደውሏን ካልተጫናችሁ አዳዲስ ቪዲዮዎች ላይደርሳችሁ ይችላሉ። ብዙዎቻችሁ ቪዲዮ አይደርሰን ትሉኛላችሁ፣ ምናልባት እንደሱ ስላላረጋችሁ ይሆናልና ኦል የምትለዋን ክሊክ አድርጉ እባካችሁ ነው የምለው። እንደዚህ እያረኩኝ ሁሉንም ልጬ ተመልሼ እመጣለሁኝ። ዶቼ ይኸው ሽንኩርቱን እንደዚህ ልጬ ጨርሻለሁ። ከዛ ሌላ 1 ኪሎ ሽንኩርት ጨመርኩኝ። ቁሌት ማቁላላት ስለፈለግኩኝ ነው በዛ አድርጌ የማስቀምጠው ማለት ነው። ይኸው በዚህ መልኩ ለይቸዋለሁኝ ከልጣጩ ጋር ማለት ነው። ልጣጩ አሁን ይሄ ነው፣ ከ3 ኪሎ ሽንኩርት ያገኘሁት ማለት ነው። እናንተ በአንድ ራስ ሽንኩርት መጠቀም ችላላችሁ። በአንድ ራስ፣ በሁለት ራስ ባላችሁ ሽንኩርት መጠቀም ችላላችሁ። ሽንኩርቱ ግዴታ መብዛት የለበትም። ለአንድ ራስ ሽንኩርት ለምሳሌ 1 ስኒ ውሃ፣ ውሃውን ብቻ መጠኑን ማስተካከል ነው። አሁን ይህንን ብረት ድስት ውስጥ አደርግና
በአራት ብርጭቆ ውሃ እቀቀለዋለሁ ማለት ነው። አብረን እናያለን። ይሄው እንግዲህ አራት ብርጭቆ ውሃ አራት ኩባያ ወይም አራት ብርጭቆ ውሃ ይሄው ጨመርኩኝ። በዚህ አጋጣሚ ደግሞ ሽንኩርት ስትልጡ ሽንኩርት ስትከትፉ ወይም ስትልጡ እንደዚህ አርጋችሁ ጆራችሁ ለማድረግ እንዴት እንደሚጠቅም መሰላችሁ? እንደሱ አርጌ ነው ላጥኩትኝና የማቃጠሉ ስሜት ይቀንሳል የሚባለው እውነት ነው። እስቲ ተጠቀሙና እዩት። ይሄው እንግዲህ እንደምታውቁት ሰዓት ላይ ጥጄዋለሁኝ። ግድን እናረገውና ይፈላል ማለት ነው። እንግዲህ ከጣርኩ በኋላ ልጣርኩ ሽንኩርቱን ደግሞ አሁን ከትፍና በማሽኔ በደንብ ድቅቅ አርጌ ከትፌ ተመልሼ እመጣለሁኝ። ሽንኩርቴን እጥዳለሁ በኢንስታንት ፖቴ ማለት ነው። አብረን እናያለን ውዶቼ። ይሄው እየፈላ ነው። ይሁት እንግዲህ ከለሩ እንዴት እንደቀየረ እናየዋለን። አያችሁት እንዴት ቀይ እንደሆነ? አሁን ይሄ ለአንድ ለአስራ አምስት ደቂቃ በስሎ እንትን ብሏል፣ ተፈልቷል። አሁን እንደገና አንድ አምስት ደቂቃ ጨምርበታለሁ። 20 ደቂቃ ይበቃዋል። በደንብ ከለሩ ልጣጭ ውስጥ ያሉት ነገሮች በሙሉ በደንብ መውጣት አለባቸው። 5 ደቂቃ ነው ጨምርበታለሁ። ሽንኩርቴንም እንደዚህ አደቀኩኝ ኢንስታንት ፖቴ ውስጥ ይኸው አዘጋጅቻለሁኝ። አሁን ኢንስታንት ፖት ውስጥ ግድን አድርጌ ለአንድ ለ40 ደቂቃ ስል አደርገዋለሁ ማለት ነው። አብረን እናያለን። እንግዲህ ለ40 ደቂቃ ሽንኩርቴን ደግሞ እንደዚህ አበስላለሁ ማለት ነው። ያነገርኳችሁ በደንብ መክደን አለብን። እንደገና ሲሊንጉን ራሱ ቦታው ማድረግ አለብን። ከዛ ለ40 ደቂቃ አብስዬ ተመልሼ እመጣለሁ። ይሄው እንግዲህ ውዶቼ ለ20 ደቂቃ አፍልቼው ይሄው እንደምታዩት ሻዩ ይሄንን ይመስላል። ለፀጉራችንም እንደገና ደግሞ ሻይ ለምንጠጣው ይሄ ነው ማለት ነው። ለሻይ ትኩሱን ነው የምንጠጣው ማለት ነው። ማታ ይሄን ጠጥተን ብናድር ብዙ በሽታዎችን እንደሚከላከል ነው ጥናቱ የሚያረጋግጠው። እንደገና ጥሩ እንቅልፍም ይወስደናል ማለት ነው። ይኸው በዚህ መልኩ ነው ከለሩ። ይኸው እንደምታዩት ነው። ፀጉራችንንም በጣም ነው ከለሩን የሚያሳምርልን። አሁን ሻውን ቀድቼ ለፀጉሩ የሚሆንና ለቆዳችን የሚሆነውን እናቀሰቅዘዋለን። ትኩሱን አይሆንምና በሻይ ኩባያ ቀድቼ ምን እንደሚመስል እናየዋለን። ይሄው እንግዲህ ውዶቼ ሻያችን ይሄንን ይመስላል። ይሄን ከለሩን ይዩት፣ ድምቅ ያለ ከለር ነው። አሁን ይሄንን ፍሪጅ አደርገዋለሁ ማለት ነው እንዲቀዘቅዝ። ከቀዘቀዘ በኋላ ተመልሰን እናየዋለን። ትኩስ ነው በጣም። አሁን ትኩሱን መጠቀም የለብንም ውዶቼ። ይሄው እንግዲህ ለፀጉራችን ደግሞ እና ለቆዳችን የሚሆነው ቅዝቅዝ ብሏል። ይሄው አሁን ስፕሬ በማረግበት እቃ ውስጥ እንደዚህ በምናስቀምጥበት እቃ ውስጥ እንገለብጠዋለን። በደንብ ቀዝቃዛ ነው መሆን ያለበት። አሁን ይሄንን ፀጉራችንን ስርስሩን ሁሉ ቅብት አርገን ስፕሬ አርገን ልንታጠበው ስንል ማለት ነው። ፀጉራችን ሲቆሽሽ ይሄንን መጠቀም እንችላለን ማለት ነው። ለአንድ ለ20 ደቂቃ ፀጉራችን ላይ አስቀምጠን ከዛ በሻምፖ ታጥበን የምንፈልገውን ቅባት እንቀባለን ማለት ነው። ኮንዲሽነር መጠቀም አለብን። ድራይ ስትሮንግ ያደርገዋል ፀጉራችንን ሊትል ቢት እና በጣም ቆንጆ ነው። ከለሩን ደግሞ ፀጉራችን ከለር ራሱ ሽበት ከለርን ይቀይራል። ቆንጆ ከለር ይሰጠዋል ለሽበታችን። ሞክሩት ነው የምለው እባካችሁን። ይሄ ናቹራል ኬሚካል የሌለው በተፈጥሮ ነገር ሁል ጊዜ እንደምነግራችሁ አጥንቼ ነው የማመጣው። እኔ ከራሴ የማመጣው ነገር የለም፣ የሚጠቅማችሁን ነገር ነው የማመጣውና ይሄው በዚህ መልኩ ስፕሬ ባለው ቃረግና ይሄንን አሁን ፍሪጅ ውስጥ አስቀምጣችሁ ለ7 ቀን መጠቀም ትችላላችሁ ማለት ነው። ሽንኩርቴ ደግሞ እንግዲህ እንደዚህ ብስል ብሏል፣ ብራውን ሆኖ አሁን ይሄንን
ዘይት ትንሽ ደብለቅ አረግና ከዛ ፍሪጅ ውስጥ በሳህን አስቀምጥና ለምፈልገው ላልጫ በፈልግ ለቀይ ወጥ ይሄንን መጠቀም ይችላል ማለት ነው። እናንተም እንግዲህ እንደዚህ ሽንኩርታችሁን አብስላችሁ ለሳምንታችሁ ማዘጋጀት ትችላላችሁ። አሁን ይሄ ለኔ ስራዬን ያቀልልኛል። በተረፈ እንግዲህ ለዛሬ አብራችሁን ስለቆያችሁ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ ብታደርጉት በጣም ደስ ይለኛል፣ ለሌሎች ይደርሳል ማለት ነው። ደህና ሁኑልኝ ባይ።